ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቱርኪያ የውጭ ጉዳይ ሚኒስትር ጋር ቆይታ አድርገው ነበር። ልክ ነው። አዎ፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርኪያ የውጭ ጉዳይ ሚኒስትር ሀካን ፊደን ጋር በተለያዩ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ ጠዋት የቱርኪያ የውጭ ጉዳይ ሚኒስትር ሀካን ፊዳንን ተቀብዬ አነጋግሬያለሁ ነው ያሉት። ውይይታቸውን እንግዲህ ተጠናክረው በቀጠሉ የሁለቱ ሀገራት የሁለትዮሽ ግንኙነት ላይ እያተኮረ ነበር ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል።